ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ቻናላችን ቤተሰቦች እንደምን አላችሁ? ዛሬ አምስት ወሳኝ ሴት ልጅ ወንድ ልጅን የምታማልልበትና የምትማርክበት ጥበብ ይጀላችሁ ቀርቤያለሁ። አብራችሁን ቆዩ። በአምስተኛ ደረጃ ላይ የተቀመጠው ሴት ልጅ እጅግ በጣም ሸፒና ውብ ቁመና ሲኖራት እኛ ወንዶች ጠብር ክፍ እንላለን ማለት ነው። ስለዚህ ሴት ልጅ ወሳኝ ከአምስቱ መስፈርቶች አንዱኛው ሸፕ ወይም የሴት ልጅ ቅርጽ ይሆናል ማለት ነው። በአራተኛና ወሳኝ ነጥብ ከተቀመጠው ደግሞ ሸፕ ኑሯት እጅግ በጣም የሚያምር የሚያማልል ቁመና ኑሯት አለባበሷ ወይም አልባሳቷ ማች ማያረግ ከሆነ ዜሮ ስለሚሆን አራተኛ ደረጃ መስፈርት የተቀመጠው ደግሞ አለባበስ ይሆናል ማለት ነው። እንግዲህ አድማጮች በሶስተኛ ደረጃ ላይ የተቀመጠው ደግሞ ይህ ሁሉ ሆኖ በቅርጿ የምታማርልን አለባበሷ የሚያምር ሆኖ መልኳ ሲያምር ደግሞ የበለጠ ድምቀትን ያጎናጽፋታል ማለት ነው። ስለዚህ የሶስተኛው መስፈርት መልክ ይሆናል ማለት ነው። በሁለተኛና ወሳኝ ምዕራፍ ደግሞ ይህ ሁሉ እጅግ በጣም ያማረ ቁመና እጅግ በጣም የሚያማልል መልክ ኑሯት ጸባይ ከለለ ዜሮ ስለሚሆን ጸባይ ይሆናል ማለት ነው። ሌሎች ሁሉ ቢኖርም ያለ ጸባይ ዜሮ ነውና ምንም ነገር የለምና በሁለተኛ ደረጃ ላይ የተቀመጠው መስፈርት መልክ ቁመና ሳይሆን ጸባይ ይሆናል ማለት ነው። በአንደኛና ወሳኝ ነጥብ አንደኛ ደረጃ ላይ የተቀመጠው ደግሞ ይህን ሁሉ አልፈን እጅግ በጣም አማለን እጅግ በጣም ማርከን እጅግ በጣም በውበታችን ተመስጠው ከእጃችን ከገቡ በኋላ በጣም ረጅም ጊዜ የመቆየትና በጣም አጭር ጊዜ የመቆየት እጣ ፈንታቸውን የሚወስነው በሴቶች የምናየው ጽዳትና ንጽህና ይሆናል ማለት ነው። ሴት ልጅ ራሷን ጠብቃ ውብ ሆና